ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው CSS ቦርደርን ይሆናል። ያው ቦርደር ሲባል እንግዲህ ሐሳቡ አዲስ የሚሆንበት ሰው ይኖራል ብዬ አላስብም። ከዚህም በፊት ቱቶሪያሎችን ሲያዘጋጅ አልፎ እኔም በሆን በጨረፍታ ነካው ነበረ። ቦርደር ሲባል እንግዲህ ትንሽ ለማብራሪያ ያክል ምንድነው በነገሮች ዙሪያ ወይንም በእኛ ኬዝ በኤሌመንቶች ዙሪያ ከቦ የሚገኝ እንደ ፍሬም ሊሆን ይችላል ወይንም እንደ ቦርደር የሚያገለግል አይነት ነው እና ይሄንን ነገር እንዴት በCSS መስራት ሞር ማስዋብ እንደምንችል ከዛሬ ጀምሮ ምን ይሆናል ማለት ነው። ኦፍ ኮርስ የዚህ ተመሳሳይ ደግሞ አውትላይን የሚባል ነገር አለ። እሱም እንደ ቦርደር አንድ ነገር እንደዚሁ ከቦ የሚገኝ ነው። ግን ወደፊት ሁለቱንም ለየብቻ ካየን በኋላ ልዩነታቸው ምንድነው የሚለውን ለማየት እንሞክራለን። ለዛሬ ቦርደር ላይ ብቻ ትኩረት እናደርጋለን ማለት ነው። ዘለግ ላለ ጊዜ ለአንድ ለ3 ለ4 ቱቶሪያል ይሄንን ቦርደር ብቻ ምን ይሆናል። ምክንያቱም መጀመሪያ ኖርማሊ ቦርደር ምንድነው የሚለው አለ፣ ከዛ ቦርደር ኢሜጅ አለ። ይበልጥ ቦርደሮችን ለማስዋብ ስንፈልግና እነዛ ነገሮችን አብረን ምን ይሆናል ማለት ነው። ለተለመደው ፔጅ ስትራክቸሪን አዘጋጅቻለሁ። እዚህ ጋር CSS ፋይል ፈጥሬ ሊንክ አድርጌያለሁ። ስለዚህ እቺን HTML ፋይል እንክፈታትና በቀጥታ ምን እንደሚፈጠር እና CSS ቦርደር ይሄንን ክሎዝ ልበለው። በጣም ጥሩ። እንግዲህ ቦርደር ሲባል እንግዲህ ለተለያዩ ኤሌመንቶች ልንሰጥ እንችላለን። እስቲ እኔ መጀመሪያ በዲቪዥን ልጀምር፣ ከዛ በፓራግራፍ በኢሜጅ እያልን ለማየት እንሞክራለን። ግን ሐሳቡ ለሌላም ኤሌመንት ላላሳየውትም ኤሌመንት ተመሳሳይ ነው የሚሆነው አሰራሩ። ሶ ይሄንን ለማየት መጀመሪያ ዲቭ ልበል፣ አንድ ዲቪዥን ልክፈት። ከዛ እዚህ ጋር ስታይሉ ላይ ልምጣና ኮል አድርገው ዲቭ ልበል ልግባ። እዚህ ጋር ኢንተር ልበል። በጣም ጥሩ። አሁን ቦርደር የምትለው ቃል ከሆነ የምጠቀመው ቦርደር ላይክ ባክግራውንድ ብቻ የሚለውን እንደተጠቀምኩት ሁሉ ሾርትሃንድ ፕሮፐርቲ ነች። እቺ ቦርደር የምትባለው ቃል ወይንም ፕሮፐርቲ በውስጡ ምን ትይዛለች? ቦርደር ስታይል የሚባል አለ፣ ቦርደር ዊድዝ እንደዚሁም ደግሞ ቦርደር ከለር የሚባሉ አሉና እነሱ ነው አብራ የምትይዘው። ለአሁን በኢንዲቪጁዋል ቤዚስ እናያቸውና ሁሉንም በኋላ በሾርትሃንድ አብረን እናያቸዋለን ማለት ነው። ሶ መጀመሪያ ምን ላድርግ? ለዚህ ዊድዝ ነገር ልስጠው፣ ወደ 300 px አካባቢ ልበለው። እንደዚሁም ደግሞ ሄይትም ስኩዌር ላድርገው። እሺ 300 px አካባቢ ልበለው። ከዚህ በኋላ ምንድነው የመጀመሪያው የሚሆነው? መጀመሪያ ዲፋይን የምናደርገው ቦርደር ስታይል የሚባለው ነው። ቦርደር ስታይል። በጣም ጥሩ። ይሄ ቦርደር ስታይል የምንለው ምንድነው? ምን አይነት የቦርደር አይነት ይሁን ነው። ስንት አማራጮች አሉን ካላችሁኝ እዚህ ኮሜንት ላይ ጻፍኩላችሁ አማራጮች አሉን። የመጀመሪያው ነን ነው which means ዲፎልት ነው። ዲፎልት ሲባል ምንድነው? እንግዲህ እዚህ ጋር ቫልዩ ካልሰጠሁት ሊወስደው የሚችለው ቫልዩ ማለት ነው አይደል? አውቶማቲካሊ ሰው አሁን ለምሳሌ እዚህ ጋር ቦርደር ስታይል ነን ከሆነ ሌሎች ቦርደር ባህሪያቶችን መጨመር አይጠበቅባችሁ፣ ምክንያቱም ነን ላይ ነው አፕላይ የሚደረገው፣ ምንም ኢፌክት አይኖረውም ማለት ነው። ስለዚህ እንን እንደማሳያ ከነን ውጪ ምን ላደርገው እችላለሁ? ሶሊድ ልል እችላለሁ። በጣም ጥሩ። ስታይሉን ዲፋይን አደረኩኝ። ከዛ በኋላ ማን ይቀረኛል? ቦርደር ዊድዝ ይባላል። ቦርደር ዊድዝ ደግሞ ቲክነሱን ውፍረቱን ማለት ነው። ይሄ መጀመሪያ በምን መጻፍ ይቻላል? በኪወርድ መጻፍ ይቻላል። እነሱም 3 ኪወርዶች አሉ። ቲን ቀጭን፣ ሚዲየም መካከለኛና ቲክ ወይንም ወፍራም ተብሎ እንደዛ ይጻፋል። እስቲ ለምሳሌ እኔ ቲክ ልበለው በረም ጎላ ብሎ እንዲታየኝ። የመጨረሻው ቦርደር ከለር የምትባላለች። ቦርደር ከለር እዚህ ጋር የፈለጋችሁትን ቀለም መስጠት ትችላላችሁ ማለት ነው። እኔ ግሪን ልበለው እስቲ። ይሄንን አሁን ሴቭ አድርጌ ሪፍሬሽ ባረገው እዚህ ጋር ዲቪዥናችን አረንጓዴ ቦርደር ኖሮት ቲክ መጠን ኖሮት በሶሊድ ስታይል ድሮ ይደረጋል ማለት ነው። ይሄን እንደምታዩት ነው መጥቷል። አሁን ስለዚህ እዚህ ጋር እየገባን እያንዳንዱን መቀየር እንችላለን። ብዙ ስታይሎች አሉን እዚህ ጋር የምታያቸው። ቲክነሱም ከዚህ የተሻለ መጨመር እንችላለን። ከለሩንም ቫሪ ማድረግ እንችላለን። እሺ መጀመሪያ እንዲታየን ኢፌክቶቹ ምናምን ይሄንን 30 px ልበለው። የተለያዩ ዩኒቶችን መጠቀም ትችላላችሁ አክቹአሊ። ሶ ይሄንን ሪፍሬሽ አድርገው አሁን ጎላ ብሎ ይታያል። ስለዚህ እስቲ ካሉን ስታይሎች ውስጥ እዚህ ጋር እየቀያየርን ሶሊድ አልኩኝ አይደለም መጀመሪያ። ከዛ እስቲ ዶትድ እንበለው። ዶትድ ነጠብጣብ በክብ ነው የሚሆነው። ይሄው ሪፍሬሽ አድርገው እንደዚህ አለ። እሺ
ዘለል እያልኩኝ ደግሞ ልሂድ ደብል ይላል ደብል ያው ሁለት መስመር ነው የሚያሰምረው ይሄን ሪፍሬሽ ላድርገው ኦኬ በጣም ጥሩ ከዛ በኋላ እዛ ጋር ግሪቭ ምትላለች እስቲ እሷን ደግሞ እናያት ሴቭ አድርገን ሪፍሬሽ ብናደርገው ሳማው ምንድነው እንዴት ተብሎ ነው ይሄ ኤክስፕረስ የሚደረገው ብቻ እንደዚህ አይነት ኢፌክት አለው እሺ ኢንሳይት አውትሳይት ሬጅ የሚባለው አሉ እስቲ ኢንሳይት የሚለውን እኔ ሪፍሬሽ ላድርገው ኢንሳይት ይሄንን ይመስላል የሆነ ወደ ውስጥ ጠለቅ ያለ ነገር እና እንደዚህ ያረጋችሁ ስታይሉን መቀየር ትችላላችሁ ማለት ነው እዚህ ጋር የሆነ ተመሳሳይ የሚመስሉ ባይሆን ምን የቦርደር ስታይል ቫልዩዎች አሉ ይሄንንና እዚህ ጋር ሂድን የሚለው ተመሳሳይ ይመስላል ይሄንን ሲሆን ያው የለም ነው አይደለ ቦርደር ሂድን ሲሆን ግን አለ ግን አይታይም ነው እና የዚህኛው የሂድን ቦርደር ብዙ ጊዜ አገልግሎቱ የምንጠቀመው ወደ ቴብል አካባቢ ነው እስቲ እዛ ስንደርስ ምን ይሆናል ቦርደር ኮላፕስ ምናምን የሚባሉ ነገሮች አሉ ከዛ ጋር አብረን አያይዘን እናያለን ለአሁን ምንም አናደርገው ስለዚህ እነዚህ ቦርደር ስታይሎች እንዳሉን አየን ማለት ነው እስቲ ግሪቭ የምትለው ስለምትመቸኝ እሷን ላደርጋት ከዛ ወደ ዊድዝ ስንመጣ እንዳልኳችሁ ቲን ቲክ ምናምን እየተባለ ስፔሲፋይ መደረግ ይችላል በኪወርዶች ግን የተሻለ በቁጥሮች በዩኒቶች ምናምን አድርገን ብንጽፈው ይሻላል ይሄኛው 30 ፒክስ ምናምን ብለን እንደዚህ ማድረግ እንችላለን ማለት ነው በስተመጨረሻ ይሄንንም ከለር በኪወርዶች ቢፈልጉ በሄክሳዴሲማል በአርጂ በፈለጋችሁት መገላለጽ ትችላላችሁ ማለት ነው ይሄንን ሴቭ አድርጌ ሪፍሬሽ ባደርገው ከለሩም እንደዚህ ይለዋወጣል ማለት ነው በጣም ጥሩ መቀየርን አየን ማለት ነው አሁን ሌላኛው ሐሳብ ምንድነው እዚህ ጋር እንግዲህ አራት ሳይዶች ናቸው አይደል ያሉን ለአራቱም የተለያየ አይነት ስታይል የተለያየ አይነት ዊድዝ የተለያየ አይነት ከለር መስጠት ይቻላል ስለማድረግ በቀጥታ ምን ማድረግ ነው ጀስት አሁን ለምሳሌ እዚህ ጋር ግሪቭ ይላል አይደለም ስፔስ እናደርግና ሶሊድ እንልን እንችላለን ኦኬ ሌላኛው ደግሞ ዳሽድ ልንል እንችላለን በስተመጨረሻ አንድ አራተኛ ምን ልንል እንችላለን ኢንሴት ልንል እንችላለን ይሄ እንግዲህ እንዴት ነው የሚሆነው ይሄኛው የመጀመሪያው ለቶፕ ነው የሚሰጠው እዚህ ጋር ቶፕ ከዛ በኋላ ሶሊድ የሚለው ለዚህኛው ከዛ ዳሽድ የሚለው ለቦቶሙ ኢንሴት የሚለው ለግራው ነው የሚሰጠው እስቲ ሪፍሬሽ አድርገን እንየው ኦኬ ሴቭ አላረኩትኝ ሴቭ ልበለው ሪፍሬሽ ላድርገው እንደምታዩት ነው ተቀይሯል ሞር ኢፌክቱ እንዲታየን ግን ሶሊድ እና ኢንሴት የሚለው ነገር በቀይረው ጥሩ ነው መሰለኝ ደብል ልበለው እንደ ይሄኛው ደግሞ መጥቼ እስቲ ወይ ሂድ ልበለው ሂድን ልበለው እስቲ ሴቭ አርጌ ከዛ በፊት ግን ከለሩንም ልቀይረው እንዲታይ ይሄን ሴቭ አርጌ ሪፍሬሽ ላድርገው ይሁን እንደምታዩት ነው ሶ ይሄኛው ግሪቭ የሚለው ለቶፕ ተሰጠ ደብሉ ይሆነ እንደምታዩት ለዚህኛው ዳሽዱ ደግሞ ለቦቶሙ ሂድን ያው አይታይም ለሌፍት ወይንም ለግራው ተሰጥቷል ማለት ነው እና ኢን ኬዝ የተለያዩትን ሳይዶች የተለያየ አይነት ቦርደር ማድረግ ብትፈልጉ እንደዚህም ማድረግ ይቻላል ነሰሰሊ አራት ብቻ ሳይሆን ሁለትም ሶስትም አንድም ማድረግ ይቻላል ለምሳሌ እዚህ ጋር ይሄንን ሁለቱም ባጠፋ ምንድነው የሚፈጠረው ሴቭ አድርገን ሪፍሬሽ ብናደርገው ይሄ ለቶፕ ይሰጣል ከዛ ይሄኛው ለዚህኛው ለራይት ይሰጣል ከዛ ሳይክሊክ ነው ተመልሶ ይሄ ግሪቭ የሚባለው ለቦቶም ይሰጣል ከዛ ተመልሶ ደግሞ ደብልን ለዚህኛው ለሌፍቱ ይሰጣል ማለት ነው ይሄንን ሪፍሬሽ ብናደርገው እንደዚህ አይነት ነገር ይኖረዋል ሳይክሊክ ነው የሚሆነው አሳይን አደራረጉ ማለት ነው ሶ በተመሳሳይ ልትገምቱ እንደምትችሉ ቦርደር ዊድዝም ቦርደር ከለር የሚባሉትም ነገሮች እንደዚሁ አራትም ሶስትም ሁለትም አንድም ቫልዩ ሊኖራቸው ይችላል ያው አካሄዳቸውም እዚህ ጋር ቶፕ ራይት ቦቶም ሌፍት እንዳለው ይሄኛውም ቶፕ ራይት ቦቶም ሌፍት ነው ይሄኛውም ቶፕ ራይት ቦቶም ሌፍት ነው እሺ እሱን ለማየት ምን ማድረግ እንችላለን ስለዚህ ሴቭ እናድርገው እዚህ ጋር ቶፑ 30 px ከሆነ ይሄኛው 20 px ልበለው ከዛ 10 px ከዛ 0 px ልበለው እስቲ እኔን ሴቭ አድርገን ሪፍሬሽ ብናደርገው እንደምታዩት ነው 30 ወፈር ያለ 20 መለስተኛ 10 አነስ ያለ 0 ደግሞ ምንም የለም ማለት ነው እንደዚህ ማርጎ መስጠት ይቻላል ማለት ነው የመጨረሻው ከለር ነው ከለሩ ምን ማድረግ እንችላለን ግሪን ይላል የሎ ሬድ እንበልና ብሉ እንበለው ይሄንን ሴቭ አድርገን ሪፍሬሽ ብናደርገው አራቱ ሳይዶች የተለያየ አይነት ከለር ይኖራቸዋል ማለት ነው in addition እንደው እናርዘመው ከተባለ እዚህ ጋር የምንጽፍበትን መንገድ ምን ማለት ይቻላል አሁን ይሄ የቶፕ ከለር ነው አይደለ ግሪን ሶ ቦርደር ቶፕ
ከለር ማለት ይቻላል። ይሄንን እዚህ ጋር እንዘጋውና ደግሞ ቦርደር እቺን ኮፒ አድርጌ ላምጣት እዚህ ጋር ፔስት ልበላት እዚህ ጋር ላምጣትና ቦርደር ራይት ማለት ይቻላል። ኦኬ ይሄኛውን እንደዚህ ማዝጋት ኮንትሮል ቪ ቦርደር ቺን ቦቶም ልበላት። ኦኬ በጣም ጥሩ። የመጨረሻ ቦርደር ይቅርታ ኮፒ ፔስት ልበለው ቦርደር ሌፍት ከለር ብሉ ማለት ይቻላል። እንደዚህ አራቱንም ሳይድ ለየብቻ መጻፍም ይቻላል። ግን ለምን ያስፈልጋል እንደዚህ በሾርት ሃንድ መጻፍ እየተቻለ? ሰው ይሄንን ሪፍሬሽ ባደረገው እዚህ ጋር ምንም የሚመጣ ለውጥ የለም። እንደዚህ ማድረጋችሁ መጻፍ ትችላላችሁ። አራቱን ሳይዶች የተለያዩ ቫልዩዎች መስጠት ሲፈልጉ ማለት ነው። ግን በዛኛውም ገና እንደዚህ ኢንዲቪጁዋሊም ሳንጽፈው ለአራቱም መስጠት ይቻላል። እንደዚህ ራሱ ሆኖ ያው እንዳያችሁት ነው። ግሪን፣ የለው፣ ሬድ፣ ብሉ ተብሎ እንደዚህ ለአራቱ መስጠት ይቻላል። ወደዛኛው መሄድ ብዙም ላይ ያስፈልግ ይችላል። አሁን ወደ እንትኑ ስመጣ ቦርደር ወደምትባለው ፕሮፐርቲ ስመጣ እሷ ሾርት ሃንድ ነች። ግን ብዙ ጊዜ አራቱም ሳይዶች ተመሳሳይ የሆነ ስታይል፣ ተመሳሳይ የሆነ ቲክነስ እና ተመሳሳይ የሆነ ከለር ሲኖራቸው የምንጠቀመው ነው። ለዛ ምን ማድረግ እንችላለን? ለምሳሌ ይሄንን ግሪቭ ልበለው፣ ይሄንን ሙሉ ለሙሉ ላጥፋውና ችን 30 px ልበለው and ከለር ደግሞ አንድ መርጣለሁ ማለት ነው። ምን ማለት ይችላልው? እዚህ ጋር ሬድ። አሁን እንደዚህ ነው ቦርደር የምትባለው ብቻ ከተጠቀምን የሚሆነው። ቦርደር ስታይሉ ግሪቭ ነው። ቦርደር ቲክነሱ 30 px ነው። ከለሩ ሬድ ነው። እዚህ ጋር ቦታ አሬንጅ ቢደራረጉ ምንም ችግር የለም። ግን እዚህ ጋር ስታይል የምትባለውን ነገር ቦርደር ስታይሏን ስፔሲፋይ ማድረግ እንዳትረሱ። ምክንያቱም ይሄ ከሌለ ዲፎልቱ ነን ስለሆነ የሌሎቹ መኖር ብዙም ኢፌክት ስለማይኖረው ይሄንን ሪፍሬሽ እናድርገው። ያው እንደምታዩት ይሄንን ይመስላል ማለት ነው። ቀላል ሐሳብ ነው። ይሄንን ወደ ነበረበት ለመልሰው የነበረበት ይሻላል። ይሄንን ሪፍሬሽ እናድርገው። በጣም ጥሩ። in addition ምን ማድረግ ይቻላል? እንግዲህ ያው ለሌሎች ኤሌመንቶችም መስጠት ይቻላል። ሐሳቡ ተመሳሳይ ነው የሚሆነው። እስቲ ብሬክ ላድርግና የሆነ ፓራግራፍ ነገር ልክተት። እዚህ ጋር አለችኝ ፓራግራፍ ስለ ቦርደር ነገር የምታወራ። ኮንትሮል ቪ ልበለው ሴቭ ልበል። እዚች ጋር ፓራግራፍ አለ ጥራና ፒ ልበልና ምን ማለት ይችላልው? ቦርደር ልበልና ኦኬ። ከዛ በፊት ሪፍሬሽ ላድርግና ፓራግራፍ ላምጣ። ኦኬ መጥቷል። ይሄውና እዚህ ጋር ምን ማለት ይቻላል? ቦርደር ልበለውና በሾርት ሃንድ ላድርገው ሶሊድ ብሉ 2px ልበለው። ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ብሉ ቦርደር ይሄ ቴክስት ኤሌመንት ይኖረዋል። ሌሎችም ስታይሎችም ከለሮችም ምናምን መቀየር ነው። ምናልባት በአንድ በኩል ብቻ ደግሞ ቦርደር እንዲኖረን ከፈለግን ችን እናጥፋትና ሁለቱን በሾርት ሃንዱ እንጻፋቸው። ከዛ እዚህ ጋር መተን ቦርደር ስታይል ብለን ቦርደር ስታይል አሁን በስተግራ በኩል ብቻ ቦርደር እንዲኖረን ከፈለኩኝ መጀመሪያ ሴቭ አድርገን ሪፍሬሽ ላድርገውና ባዶ መሆኑን እኔ በስተግራ ብቻ እንዲኖረን ከፈለኩኝ ቶፑን ነን ልበለው፣ ራይቱንም ነን ልበለው፣ ቦቶሙንም ነን ልበለውና ይሄኛውን ሶሊድ ማለት ይቻላል። ሲምፕል። እስቲ ሪፍሬሽ እናድርገው። ይሄና አሁን በስተግራ በኩል ቦርደር ኖሮ ማለት ነው፣ በሌላው በኩል የለውም። ይሄና ጎላ ላድርግላችሁ ይታያል ብዬ አስባለሁ። እንደዚህ ማድረግ ይቻላል። ቴክነሱንም ጨመር ማድረግ ይቻላል። 3ም እሺ 5 ላይ አድርገው ሪፍሬሽ ላይ አድርገው እና ቦርደሩ በስተግራ በኩል ቴክነሱ 5 ሆኗል። እንደዚህ እየተደረገ ነው እንግዲህ የሚሰራው። የመጨረሻ በኢሜጅ ነው። ኢሜጁን ቀላል ነው። እንደዚሁ መተን ኢሜጅ እንክተት። የት ነው ያለኝ? እስቲ እዚሁ ፎልደር ውስጥ ስታይል ውስጥ ኢሜጅ ውስጥ የሆነ ሃውስ የምትል ነገር አዘጋጅቼ ነበር። በጣም ጥሩ። የት ነው ያለኝ? ስታይል ውስጥ ገብተ ኢሜጅ ውስጥ ሃውስ የምትል ጄፒጂ ፋይል አለች ልበለው። እኔን ሴቭ አድርገን ሪፍሬሽ ብናደርገው ኦኬ ኢሜጇ መታልናለች። በጣም ጥሩ። እዚህ ጋር ልጥራትና ኢሜጅ ልበልና ዊድዝ ወደ ስንት አካባቢ ልስጠው? 400 px አካባቢ በቃዋል። ዜን አሁን ቦርደር ልበልና በሾርት ሃንድ ልጠቀመው። ምን ላድርገው? እሺ ግሪቭ ልበለው 20 px። ዜን ይሄ ደግሞ ምን ልበለው? ከለሩን ዝም ብዬ ፒንክ ልበለው።
ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ይሄና ኢሜጁም እንደዚሁ ቦርደር ምናምን ኖሮት ይቀመጣል ማለት ነው። የተሻለ ነው ሲኖረውም ያምራል ለውበት እና ከላይ ባሳያችሁ መንገድ የምትፈልጉትን ሳይድ መምረጥ ትችላላችሁ። የምትፈልጉትን አይነት አጻጻፍ ሾርት ሃንዱን ረዘም ያለውንም እንደየፍላጎታችሁና CSS ቦርደር ይሄንን ይመስላል። በጣም ቀላል ሐሳብ ነው። ስለተከታተላችሁ በጣም ነው የማመሰግነው።